በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሐንስ፣ ብፁዕ አባታችን አቡነ ማርቆስ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የመድኃኔዓለም ክርስቶስ ባለሟሎች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? ኖር እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ለዚህ ዕለት ለዚህ ሰዓት ሁላችንንም ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ በዝማሬውም በዋዜማውም እንዳያችሁት ወይም አብረን እንደተካፈል ነው የመድኃኒዓለም ስቅለቱን ክርስቶስ በመስቀል ላይ ያደረገልንን ውለታውን ቸርነቱን ምሕረቱን ማዳኑን እያየን ነው ያለ ነው። ትላንትና እንደተነጋገርነው ደግሞ ይሄ የወንጌል ምስጢር ነው። ወንጌል ማለት ይህ ነው እና በትላንትና ዕለት የጀመርነውን የወንጌል ምስጢር በሚል ርዕስ የጀመርነውን ትምህርታችንን ዛሬም እንቀጥላለን ማለት ነው። በተለይ ትላንት ላልነበራችሁት አጠር አድርጌ ለመግለጥ ያህል መነሻ ጥቅሳችን የነበረው ሮሜ ምዕራፍ 8 ቁጥር 1 ነበረ። እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም የሚል ነው። በትላንትና ዕለት ባየነው መሰረት እንግዲህ ብሎ ቅዱስ ጳውሎስ ሲናገር ከሮሜ መልእክት ምዕራፍ 1 ጀምሮ እስከ ምዕራፍ 7 ድረስ የተገለጠውን የተመራራውን የወንጌልን ምስጢር እንደሆነ አይተናል፣ ተመልክተናል። ቅዱስ ጳውሎስ መልእክቱን ሲጀምር የሚጀምረው ወንጌል ምን እንደሆነ በመናገር ነው። ሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም እና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ብሎ ሲናገር እንመለከታለን። ወንጌል ለሚያምኑ ሁሉ የተሰጠ የሚያድን የእግዚአብሔር ኃይል እንደሆነ ተመልክተናል፣ አይተናል። በእምነት የሚቀበሉት የሚሰሙት ሁሉ ወንጌልን ሲሰሙ ሰዎች ያንን በእምነት ከተቀበሉ ሊያድናቸው ሕይወታቸውን ሊለውጥ የሚችል የእግዚአብሔር ኃይል እንደሆነ ተመልክተናል፣ አይተናል። ምናልባት ሮሜ መልእክትን በጥንቃቄ ከተመለከታችሁት እያንዳንዱ ክፍል ይሄንን ነው የሚያብራራው፣ ይሄንን ነው የሚያሳየን። ለምሳሌ ምዕራፍ አንድ ላይ ለምን አሕዛብ በእግዚአብሔር ቁጣ ስር እንደሆኑ ይነግረናል። ማለት ምንድነው ከምን እንደሆነ ሲገልጥልን ሲያብራራልን ማለት ነው። አሕዛብ በእግዚአብሔር ቁጣ ስር ለምን እንደሆኑ ወይንም ሰዎች በሙሉ በእግዚአብሔር ቁጣ ስር እንዴት እንደሆኑ ይነግረናል። ትላንት ካልረሳችሁት የነበራችሁት እንዳያችሁት በእግዚአብሔር ቁጣ ስር ዓለም ሁሉ እንዲወድቅ ያደረገው በእግዚአብሔር ላይ ማመጻችን፣ የእግዚአብሔርን ትእዛዝ እምቢ ማለታችንና እንደዚሁም ደግሞ ፈጣሪን ትተው ሰዎች የተፈጠረውን ማምለካቸው ነበር። አዳምና ሔዋን ከእግዚአብሔር ትእዛዝ ይልቅ እባቡን ሲሰሙ አይደል እንዴ የሆነው? እንደዛ አይደለም? ከእግዚአብሔር ይልቅ እባቡን ሲሰሙ የሆነው ነገር ምንድን ነው? ፈጣሪን ትተው ማንን ነው ያገለገሉት? የተፈጠረውን ፍጡሩን ነበረ የተከተሉት። በዚህ ምክንያት ኃጢአት ወደ ዓለም እንደገባ እንመለከታለን። ስለዚህ ኃጢአት በዓለም ሁሉ እንደተስፋፋ፣ የሰዎች አእምሮ እንደጨለመ፣ የሰዎች አስተሳሰብ እንደጨለመ፣ ልባቸው እንደከፋ የእግዚአብሔር ቃል ይነግረናል። እዚህ ላይ ታዲያ ሕግን ተቀብለው የነበሩትና ጌታን እስከ መስቀል የደረሱት በሃይማኖት ይመጻደቁ የነበሩት አይሁድ ደግሞ እነርሱ ደግሞ በራሳቸው እንዳይመጻደቁ
ሐዋርያው በምዕራፍ ሁለት ላይ ደግሞ አይሁድም በእግዚአብሔር ቁጣ ስር እንዴት እንደወደቁ ያሳያል። ምንድነው የሚለው? ሰው ሕግን በማድረግ እንጂ በመስማት ምን አይልም? አይጸድቅም። ስለዚህ ምዕራፍ 3 ላይ ምዕራፍ 2 ላይ አይሁድን በእግዚአብሔር ስር መሆን እናያለን። ምዕራፍ 3 ላይ ሰዎች ሁሉ ማለትም አይሁድም የግሪክ ሰዎችም በእግዚአብሔር ቁጣ ስር እንደሆኑ እናያለን። ነገር ግን እዚህ ውስጥ ነው እንግዲህ አንድ አስገራሚ ዛሬ ቤተ ክርስቲያን ለዓለም ሁሉ የምትናገረው ዛሬ ለዓለም ሁሉ የምታውጀው አስገራሚ ነገር የተከናወነው። እግዚአብሔር ይሄንን በኃጢአት የወደቀውን የሰው ልጅን መርሳት ይችል ነበረ፣ መተው ይችል ነበረ፣ ሌላ ፕላኔት መፍጠር ይችል ነበረ፣ ሌላ ፍጡር መፍጠር ይችል ነበረ። ነገር ግን ቅዱስ አትናቴዎስ በእንተ ሥጋዊ በሚለው መጽሐፉ ላይ እንደነገረን እግዚአብሔር ግን ያንን አላደረገም። ለምን? ፍቅሩ የፍቅር አምላክ ስለሆነ ፍቅሩ ግድ ስላለው እኛን ለማዳን ወደደ። ስሙ ይክበር ይመስገን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እኛን ወደደን። ነገር ግን ደግሞ እንደገና እግዚአብሔር ኃጢአትን ቸል ይል ዘንድ አልፈቀደም። ለምን? ምክንያቱም እግዚአብሔር ምን ስለሆነ? ጻድቅ አምላክ ስለሆነ። ስለዚህ እግዚአብሔር ፍቅሩንና ጽድቁን ይገልጥ ዘንድ ልጁን ምን አለልን? ላከልን። በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ የእግዚአብሔር ፍቅርና የእግዚአብሔር ጽድቅ ተገለጠ። ዛሬ የምናከብረው ጥንተ ስቅለቱ ላይ መስቀል ላይ የተገለጡት እነዚህ ሁለት ነገሮች ናቸው። በመስቀሉ ላይ የተገለጠው የእግዚአብሔር ልጅ እርቃኑን ሲሰቀል፣ የእግዚአብሔር ልጅ እርቃኑን ተወጥሮ በችንካር ተቸንክሮ ሲሰቀል የተገለጠው ሁለት ነገር ነው። በአንድ በኩል እግዚአብሔር ምን ያህል እንደወደደን የገለጠበት ነው። ምን ያህል እንዳፈቀረን የገለጠበት ነው። ምን ያህል እግዚአብሔር እንደቀረበን የገለጠበት መንገድ ነው። በሌላ በኩል ደግሞ እግዚአብሔር ምን ያህል ጻድቅ አምላክ እንደሆነ፣ እውነተኛ አምላክ እንደሆነ፣ ፈራጅ አምላክ እንደሆነ ለአንድ ልጁ ሳይራራ። ለምን? ምክንያቱም የሁላችንን በደል ምን ስላደረገ? ስለተሸከመ። የሁላችንን በደል በእርሱ ላይ ስላኖረ ለአንድ ልጁ አራራለትም ነበር። የእኛን በደል የእኛን ዋጋ ከፈለ። ቅድም በዋዜማው ላይ ዘበእንቲሃ ለቤተ ክርስቲያን ማለት በደሙ ለዋጃቸው ለቤተ ክርስቲያን ማለት ለጠራቸው ለመረጣቸው ማለት ነው። ለቤተ ክርስቲያን ዘበእንቲሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ ክቡር። በክቡር ደምህ ትቀድሳት ዘንድ፣ በክቡር ደምህ ታነጻት ዘንድ፣ ትመርጣት ዘንድ እድፈትና የፊት መጨማደድ እንዳይኖራት ለራስህ ታደርጋት ዘንድ ለቤተ ክርስቲያን ስትል በአደባባይ ላይ በጥፊ ተመታህ፣ ርኩስ ምራቅን ተቀበልክ፣ ታሰርክ፣ የኋልዮሽ ተናቅ፣ ተሰደብክ እያለች ነው ቤተ ክርስቲያን የምትዘምረው። ስለዚህ ይህ የእግዚአብሔር ጽድቅ ተገለጠ። በማን? በልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ። እኔና እናንተ በእምነት ምን እንድንል? እንድንቀበለው። በእምነት ጽድቃችን እንዲሆን፣ በእምነት የእኛ እንዲሆን ይሄንን ጽድቅ ተሰጠ፣ ተገለጠ። ስለዚህ ነው እንግዲህ ሮሜ 8ን ትላንት ያየ ነው። ስለዚህ ይሄንን ጽድቅ የተቀበሉ በክርስቶስ ኢየሱስ ያሉቱ ምን የለባቸውም? ሁነኔ የለባቸው። ምን ማለት ነው? ባሮች ሆነው ጠላቶች ሆነው አይኖሩም። አሁን ምን ሆነዋል? ልጆች ሆነዋል። አሁን ምን ሆነዋል? ባለሀገሮች ሆነዋል። እንግዶች አልሆኑም፣ መጻተኞች አልሆኑም። አሁን የእግዚአብሔር ቤተሰቦች ሆነዋል። የእግዚአብሔር ልጆች ሆነዋል። ሐዋርያው ግን ይሄን ተናግሮ አያቆምም። ዛሬ የምንነሳው ከዚህ ዋና ነጥብ ላይ ነው። ምክንያቱም በመስቀል ላይ የተከናወነልን ወይም ደግሞ ከቤተልሔም ዋሻ ጀምሮ እስከ ቀራንዮ ድረስ ከዚያም ደግሞ አርጎ በአባቱ ቀኝ በክብር እስከሚቀመጥ ድረስ የተከናወነልን ነገር
አንደኛው ገጹ ልክ ነው። ከፍርድ ነው ያዳነን ማለት ምን ማለት ነው? ቤተሰቦች አድርጎናል፣ የእግዚአብሔር ልጆች አድርጎናል። አይደለም? የእግዚአብሔር ልጆች አድርጎናል። ግን ያ ብቻ አይደለም የተከናወነው። ሮሜ ምዕራፍ 8 ቁጥር 2 ላይ እንዲህ ይላል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። የሚገርም ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። አዲስ ኪዳንን በጥንቃቄ ከተመለከታችሁት፣ በተለይም ደግሞ የቅዱስ ጳውሎስን መልእክታት በሚገባ ካያችሁ፣ ሕግ እያለ ሲናገር ቅዱስ ጳውሎስ በተለያየ መንገድ ነው የሚናገረው። አራት ሕጎችን በአዲስ ኪዳን ውስጥ እናያለን። የመጀመሪያው አንደኛ የአእምሮ ሕግ የሚለው ማለት ነው። ሕገ ተፈጥሮ የምንለው ሕገ ልቦና የምንለው ማለት ነው። አንደኛው እሱ ነው። የመጀመሪያው አንደኛው እሱ ነው። ሁለተኛው ቅዱስ ጳውሎስ በሮሜ ምዕራፍ 7 ላይም የሚጠራው የሚናገረው የኃጢአት ሕግ የሚለው አለ። ማለት ኃጢአት ወደ ዓለም በገባ ጊዜ በሰዎች ባህሪ ውስጥ ሆኖ ወይንም ደግሞ በብልቶቻችን መካከል ሆኖ የማንወደውን እንድንወድ የሚያደርግ የምንጠላውን እንድናደርግ የሚያደርግ የኃጢአት ዝንባሌ ማለት ነው። ያንን የኃጢአት ሕግ ይለዋል። ሁለተኛው ይሄ ነው። ሶስተኛው የሙሴ ሕግ አለ። የሙሴ ሕግ አለ ማለት እግዚአብሔር በደብረ ሲና ለሙሴ ምን ያለው የሰጠው ሕግ አለ። አራተኛው ሕግ እዚህ ጋር የምታዩት ነው፣ በመስቀሉ ያገኘ ነው። ስሙ ይክበር ይመስገን። በመስቀሉ ለእኔና ለእናንተ የሆነልን። ለምን ይህ ሕግ እንደተሰጠን አሳያችኋለሁ። ነገር ግን አሁን ግን ይህንን ሕግ በደንብ ስሙት፣ ምን እንደሚል ምን ይላል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ካለ በኋላ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። የሚገርም ነው። ቅዱስ ማለት ይሄን የኃጢአትና የሞት ሕግ ምን ያደርግ እንደነበረ ምዕራፍ 7 ላይ ታዩታላችሁ። እንዴት አስፈሪ እንደሆነ እንዴት አስፈሪ እንደሆነ ተመልከቱ። ምን እንደሚል ቅዱስ ጳውሎስ ሲናገር እንዲህ ይላል፣ ሕግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ ማለት በውስጡ ሆኖ የማይወደውን እንዲያደርግ አይደል እንዴ? አሁንም በእኛ ውስጥ ያለው ትግል አይደል እንዴ? አንዳንዴ የማንወደውን ጸጉራችንን የምንነጭበትን ነገር ስናደርግ እንገኛለን። ስለዚህ ይሄንን በብልቶቻችን መካከል ሆኖ ከእግዚአብሔር ሊያርቅ የሚፈልገውን ሕግ የምን ሕግ ይለዋል? የኃጢአትና የሞት ሕግ ይለዋል። ነገር ግን ከዚህ የኃጢአትና የሞት ሕግ ነፃ ያደርገን ዘንድ በክርስቶስ ኢየሱስ ያለው የሕይወትና የመንፈስ ሕግ ምን አለን? ተሰጠን። አርነት ነፃ ያወጣን ዘንድ ነፃነትን ይሰጠን ዘንድ የሕይወትና የመንፈስ ሕግ ተሰጠን። ሁለቱም ተመልከቱ፣ ሕግ ሕግ ነው ያላቸው። ለምን? ምክንያቱም ሕግ የሚሻረው በምንድን ነው? በሕግ ነው፣ በፈቃድ አይደለም። ሕግ የሚሻረው በምንድን ነው? በሕግ ነው። አንዳንድ ሲጋራ የሚያጤሱ ሰዎች አይታችሁ ከሆነ ፓኬት ሙሉ ሲጋራቸውን ይዙና በንዴት ከዛሬ ጀምሮ አላጨስም ይሉና ጭምድድድ አድርገው ውሃ ውስጥ ይከቱታል። ማታ ላይ ግን ሲጋራ ይዘው ታገኛላችሁ። ምክንያቱም የኃጢአት ሕግን በፈቃድ በስሜት ነቅሎ መጣል አይቻልም። ሕግን መሻር የሚቻለው በምንድን ነው? በሕግ ነው። ያም ሕግ የእግዚአብሔር መንፈስ ሕግ ነው። ስሙ ይክበር ይመስገን። እግዚአብሔር በልጁ በኢየሱስ ክርስቶስ ሰጥቶናል። ለምንድን ነው ይህን ሕግ የሰጠን በመስቀል ላይ? አያችሁ፣ ቅዱስ አትናቴዎስ የሚገርም ነገር ይነግረናል። እግዚአብሔር እኔና እናንተን ከፍርድ ወይንም ከኩነኔ ነፃ ለማውጣት ብቻ አይደለም የመጣ የእግዚአብሔር ልጅ ኢየሱስ ክርስቶስ
ለኔና ለናንተ በመስቀል ላይ የተሰቀለው ከፍርድ ወይንም ከኩነኔ ለማውጣት ብቻ አይደለም። ልብ አድርጉኝ። ምን ይላል ቅዱስ አትናቴዎስ? እንዲህ ይሄን ብቻ ለማድረግ ቢሆን ኖሮ እለቱኑ ተወልዶ እለቱኑ አድጎ እለቱኑ ተሰቅሎ ቤዛ ሆኖን እለቱኑ ማድረግ ይችል ነበር። ነገር ግን አስተውላችሁ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በየጥቂቱ አደገ፣ አበም እያለ እያለቀሰ የሕፃናትን ሕግ ምን አደረገ? ፈጸመ። ሕግን ፈጸመልን። በኦሪቱ የታዘዘውን የተወሰነውን እያንዳንዱን ነገር ፈጸመልን፣ አሳየን፣ እያንዳንዱን ነገር አመለከተን። በዚህ ምክንያት የዕብራውያን ጸሐፊ ምን ይለዋል? ኢየሱስ ክርስቶስን የሃይማኖታችን ጀማሪና ፈጻሚ ይለዋል። ማለት ነው እውነተኛ ሰው፣ እውነተኛ ክርስቲያን፣ እውነተኛ የእግዚአብሔር ሰው ምን መምሰል እንዳለበት ፍለጋውን ያሳየን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዚህ ነው ቅዱስ ጴጥሮስ ምን ይላል? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በእንጨት ላይ ተሸከመልን። አስተውላችኋል የሚለውን ማለት ከኩነኔ ነፃ እንድንወጣ ብቻ ሳይሆን ለኃጢአት ሞተን እኔና እናንተ ለጽድቅ እንድንኖር ነው። ስለዚህ መዳን የሚለው ቃል ከፍርድ ነፃ መውጣት ብቻ ሳይሆን እግዚአብሔርንም መምሰል ነው፣ ቅድስናንም ነው። የደህንነት አንደኛው ገጽታው ይሄ ነው። እያስተዋላችሁልኝ ነው? ማለት ከፍርድ ነፃ እንድንወጣ ብቻ ሳይሆን ልናደርገው ያልቻልነውን ልንፈጽመው ያልቻልነውን ሕጉን እንድንፈጽም ነው ያደረገን። ይህንን እድል ስለሰጠን ስሙ ይክበር ይመስገን። ምን ማለት እንደሆነ ልንገራችሁ። ዛሬ ሰው ነኝ እኮ አንዳንድ ሰዎች ምን ይላሉ? ያለ ንስሐ ለመኖር ወይንም ደግሞ እግዚአብሔር በማይከብርበት ሕይወት መኖርን ሲኖሩ ምን ይላሉ? ምን ላድርግ ብላችሁ ነው? ሰው ነኝ እኮ ይላሉ። አይደለም። ሰው በሌለበት ቀን፣ ሰው በሌለበት ዘመን ሰው የሆነልን አምላክ ስላለን ከእርሱ የተነሳ እርሱን መምሰልን ልንኖር አምላካችን አስችሎናል። ስሙ ይክበር ይመስገን። ማለት በሌላ ቋንቋ ምን ማለት ነው? አንፈተንም አይደለም፣ አንወድቅም አይደለም። ነገር ግን በንስሐ እየታደስን እየተለወጥን አዲስ ሰው እየሆንን እርሱን በመምሰል እንንጓዝ አምላካችን በመስቀል ላይ ምን አለልን? ተሰቀለልን። ቅዱስ ጳውሎስ በዚህ ቦታ የሚነግረን ይህን ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። እንዴት ይሄ እንደሆነ ላሳያችሁ። በጣም በሚገርም መንገድ ቅዱስ ጳውሎስ 1፣ 2፣ 3፣ 4 እያለ ያሳየናል። ልብ ብላችሁ ተመልከቱ። በመስቀል ላይ አሁን ምነግራችሁ ይሄ ሁሉ የተከናወነው በመስቀል ላይ ነው። ይሄ ሁሉ ማለት ምንድን ነው? መጋቢት 27 ቀን የምናከብረው ምንድን የተከናወነበት ነው? ይህን ነው ማየት ያለብን። ምንድን ነው የተከናወነው? አንደኛ ትላንት እንደተማርነው ከኩነኔ ምን ያልንበት ነው? ነፃ የሆንበት። ሁለተኛ ደግሞ ኃጢአትን እምቢ ብለን ለቅድስና እንድንኖር የሚያደርገን ነው። ይህንን ኬት እናገኛለን? ዝቅ ብላችሁ ተመልከቱ ቁጥር 3ና 4ን። እሱን ብቻ ተመልክተን ከዛ በኋላ እሱ ላይ ያሉትን 1-5 ነገሮች በጥንቃቄ አሳያችኋለሁ። እንዲህ ይላል፣ ከስጋ የተነሳ ስለደከመ። አስተውሉ ንባቡን። ከስጋ የተነሳ ምዕራፍ 8ን ነው እያነበብኩኝ ያለሁት። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ረጅም አረፍተ ነገር ነው፣ ውስብስብ ይመስላል። ነገር ግን ላሳያችሁ ምን ማለቱ እንደሆነ ቅዱስ ጳውሎስ በዚህ ቦታ ላይ 5 ነገሮችን ታያላችሁ። እዚህ ቦታ ላይ ያሳያችኋለሁ እያንዳንዱን ቃል። የመጀመሪያው አንደኛው ነገር እግዚአብሔር ልጁን ምን አለልን? ላከልን። የመጀመሪያው የምትይዙት ይሄ ነው። እግዚአብሔር እኛን ከመውደዱ የተነሳ ከመላእክት አንዱን አይደለም፣
ከነቢያት አይደለም ማንን ላከልን? ልጁን ላከልን። ተቀዳሚ ተከታይ የሌለውን ልጁን ውድ ልጁን ላከልን። ከርሱ ጋራ ከመንፈስ ቅዱስ ጋራ የሚሰገድለት የሚመለክ ልጁን ላከልን። ይሄ መጀመሪያው ነገር ነው። ይሄ የምናመልክበት የምንሰግድበት እልል የምንልበት አስደናቂ ነገር ነው። ለኛ አፈር ትቢያ ለሆን ነው ኃጢአት ለሚያሸንፈን ኃጢአት ለሚፈትነን ለኛ ልጁን ምን አለልን? ላከልን። የት ላይ ነው የምናገኘው? ተመልከቱት ቁጥር 3 ላይ ልኮ አድርጓልና ሚል ቃል ታገኛላችሁ አይደል? ልኮ አድርጓልና። ማን ነው ላኪው? እግዚአብሔር አብ። ማንን የላከው? ልጁን ላከልን። ለምንድን ነው የላከው? እንዴት ነው የላከው? ሁለተኛ የምታገኙት ይሄን ነው። ይሄንን የላከበት ምክንያት ስለኛ ኃጢአት ነው። ስለኛ ኃጢአት ነው። እንደገና ተመልከቱት እዚሁ ላይ በኃጢአትም ምክንያት ይላል። እያያችሁ ነው? በኃጢአትም ምክንያት። በማን ኃጢአት ምክንያት? በሉ እንጂ እባካችሁ። በማን ምክንያት? በእኛ እኛ በኃጢአታችን ምክንያት፣ በእኛ ኃጢአት ምክንያት እግዚአብሔር ልጁን የላከው በእኛ ኃጢአት ምክንያት ነው። በሌላ በኩል ምን ማለት ነው? እኛን እንዲያድነን ነው። እኛን ኃጢአተኞቹን ነፃ እንዲያወጣን ነው። እኛን ኃጢአተኞቹን ማለት በኃጢአት ምክንያት ከእግዚአብሔር ክብር ከእግዚአብሔር ኅብረት ወድቀን የነበርነውን ወደ ቀደመ ክብራችን ይመልሰን ዘንድ ነው። በምን ምክንያት? እንዴት ሆኖ መጣ? ተመልከቱ እንዴት እንደሚል። እንዴት አይነት ድንቅ ነገር ነው! እንዴት አይነት እጹብ ድንቅ ነገር ነው! ለዚህ ትህትናው ምን አይነት ቅኔ ነው የምናቀርብለት? ለዚህ መዋረድ ለዚህ ተዋርዶ ምን አይነት ስግደት ነው የምንሰግድለት? አያችሁ፣ እንዴት ነው የመጣው? አይሁድ እኮ ሊቀበሉ ያልቻሉት በዚህ ምክንያት ነው። አይሁድ የጦር ጀነራል ሆኖ ይመጣል ብለው ነበር የጠበቁት። በአህያይቱና በውርንጭላይቱ ላይ ሆኖ መጣ። የኔና የናንተ አምላክ ስሙ ይክበር ይመስገን። ምን ሆኖ መጣ ይላል መሰላችሁ? እዚህ ቦታ ላይ በጣም ነው የሚያስገርመው። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ይታያችኋል። እንዴት አድርጎ ነው የመጣው? በኃጢአተኛ ማለት ምን ማለት ነው? በኃጢአተኛ ስጋ ምሳሌ ክብር ይግባውና ኃጢአት የለበትም አይደል? በነገር ሁሉ ከኃጢአት በቀር እንደኛ ሰው ሆነ አለ አይደል የሚለው። ነገር ግን በኃጢአተኛ ስጋ ምሳሌ ማለት ነው የሚራብ የሚጠማ የሚደክም የሚሞት ስጋ ለብሶ መጣ። ሰው በመጀመሪያ እኮ እንደዚህ አልነበረም አይደል እንዴ? የሚሞት አልነበረም፣ የሚደክም አልነበረም፣ የሚራብ አልነበረም። ነገር ግን ኃጢአት ነው ይሄንን ሞትን ያመጣው። በኃጢአተኛ ስጋ ምሳሌ ያለው ቅዱስ ጳውሎስ ያንን ነው። የሰውን ባህሪ ገንዘብ አድርጎ መጣ። ክብር ይግባውና ኃጢአት ሳይሰራ ከኃጢአት ንጹህ ሆኖ ንጹህ ባህሪ ነውና። ነገር ግን በዚያ መንገድ መጣ። ምን ሊያደርግ? ቁጥር 4 ላይ ተመልከቱ። እንደገና ማለት ቁጥር 3 እና 4 ላይ ምን ይላል? እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ይሄ አራተኛው ነጥብ ነው። እስካሁን 3 ነገሮችን አሳይቻቸዋለሁ። አንደኛ እግዚአብሔር ልጁን ላከ። ወደ ማን ነው የላከው? ወደ እኛ። ወደ እነማን? ወደ ኃጢአተኞች። ሶስተኛ እንዴት ላከ? በኃጢአተኛ ስጋ ምሳሌ ማለት ምን? በሚራብ በሚጠማ በሚደክም በሚሞት ስጋ። ለምን? ኃጢአትን በስጋው ሊኮንን። ኃጢአትን በስጋው ሊኮንን። እግዚአብሔር ኃጢአተኛን እንጂ ኃጢአትን ይቅር አይለም የምንለው ለዚህ ነው። እየሰማችሁ ነው? እግዚአብሔር ኃጢአትን አይደለም ይቅር የሚለው። ማንን ነው ይቅር የሚለው? ኃጢአተኛን ነው። ኃጢአትን ግን በመስቀል ላይ ኮነነው፣ በመስቀል ላይ ጠረቀው። አያችሁ፣ የኔና የእናንተን ስጋ ለብሶ ያንን ሁሉ መከራ ሲቀበል ይኮንነው የነበረው የኔና የእናንተን መተላለፍ ነው። የኔና የእናንተን በደል ነው። በደላችንን ይቅር ያለ አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ለምንድን ነው ይህን ያደረገው?
ለምንድን ነው ኃጢያታችንን እንደዚህ የኮነነው የፈረደበት? እኛ ከፍርድ ነፃ እንድንወጣ ነው። ትላንት ያን አይተናል። ግን ሁለተኛውን ዋናውን ቅዱስ ጳውሎስ እዚህ ቦታ ላይ ይናገራል። ብዙ ሰዎች የሚረሱት ይሄ ነው። ይሄ አንዱ የደህንነት ገጽታ ነው። ምንድነው እሱ? ምን ይላል? እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ። ለምንድነው በመስቀል ላይ ኃጢያትን የኮነነው? እኛ ከርሱ ከመስቀሉ ባገኘነው ጉልበት ሕጉን እንፈጽም ዘንድ፣ ወይንም በሌላ ቋንቋ እርሱን እየመሰልን እንጓን ዘንድ፣ በቅድስና እንመላለስ ዘንድ። እያስተዋላችሁ ነው? ይሄ አንዱ የመስቀሉ በረከት ነው። ስለዚህ ሁለት ነገሮች ተከናውነዋል። አንደኛው ተፈጽሟል፣ ሁለተኛው ገና ጉዞ ላይ ነን። የምትጨብጡልኝ ይሄ ነው። ትላንት ያየነው የእግዚአብሔር ልጆች መሆን ተከናውኖልናል። ከኩነኔ ምን ሆነናል? ነፃ ሆነናል። የእግዚአብሔር ልጆች ሆነናል። ባሪያዎች አይደለንም፣ የኃጢአት ባሪያዎች ጠላቶችም አይደለንም ለእግዚአብሔር። አሁን ልጆች ሆነናል በደሙ አሁን ጉዞ ላይ ነው። ጳውሎስ ይሆንልኝ በሞቱ መስለው ዘንድ ይላል ቅዱስ ጳውሎስ። ላይ ክርስቶስ ባደረገልን ስራ የተከናወነ ነው። ሁለተኛው በመስቀሉ ከተከናወነው ሥራ የተነሳ በአባቱ ቀኝ ሆኖ ከላከልን ከመንፈስ ቅዱስ የተነሳ መንፈስ ቅዱስ በእኛ ውስጥ የሚሰራው ነው። ምኑ? ይሄ ቅድስና ነው። አሁን በዚህ ሰዓት የምናደርገው የእግዚአብሔር ቃል፣ ጸሎት፣ ጾሙ፣ ስግደቱ፣ ምጽዋቱ፣ ይሄ ሁሉ ያ የእግዚአብሔር ልጆች እግዚአብሔርን በመምሰል የምንጓዝበት ሕይወት ነው፣ የምንጓዝበት ኑሮ ነው። አባቶቼ፣ እናቶቼ፣ እነዚህ ሁለት ነገሮች ያገኘነው ጴጥሮስ ዘንድ ሄጄ፣ ምክንያቱም ቅዱስ ጴጥሮስ ግልጥ አድርጎ ይሄንን ተናግሮታል። እንዲህ ይላል፣ መከራን ተቀብሏልና የተጠራችሁለት ለዚህ ነውና፣ ክርስቶስ ደግሞ እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰሙት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ካለ በኋላ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በእንጨት ላይ ኃጢአታችንን ተሸክሞ ከአባቱ ጋር አስታረቀን። ስሙ ይክበር ይመስገን። ጠላቶች የነበርነው ምን ሆንን? ንገሩኝ። ልጆች ሆንን። በፍርድ ስር የነበርነው አሁን ከፍርድ ምን ሆንን? ነፃ ሆንን። ከዛ በኋላ ምንድን ነው ማድረግ ያለብን? አሁን ለኃጢአት እየሞትን ለጽድቅ መኖር አለብን። ያንን በምንድን ነው የምናደርገው? በንስሐ። ንስሐ ማለት ይሄ ነው። ንስሐ ማለት ለኃጢአት መሞት ለጽድቅ መኖር ነው። ንስሐ ማለት ዕለት ዕለት ከክርስቶስ ጋር ምን ማለት ነው? መሰቀል ማለት ነው። ከዛሬ 1600 ዓመት በፊት የነበረ ነባቤ መለኮት ጎርጎሪዎስ ወይንም ደግሞ ጎርጎሪዎስ ዘእንዚናዙ የተባለ የቤተ ክርስቲያናችን አባት መጽሐፍ ያለ ትላንት ከእርሱ ጋር ተሰቅያለሁ። ስሙኝ በደንብ ብል፣ ትላንት ከእርሱ ጋር ተሰቅያለሁ፣ ዛሬ ከእርሱ ጋር
ከብር ያለው ትላንት ከርሱ ጋር ሞቻለሁ ዛሬ ከርሱ ጋር ሕያው ሆናለሁ ትናንት ከርሱ ጋር ተቀብር ያለው ዛሬ ከርሱ ጋር እነሳለሁ ቅዱስ ጎርጎሪዮስ ይሄንን ቃል ሲናገር ዝም ብሎ አመጣው አይደለም ዝም ብሎ ያፈሰው አይደለም እንደገና ሮሜ ምዕራፍ 6 ላይ ወስዳችኋለሁ ይሄ ዮንጌል ይሄ ዳይመንድ እንዳይረሳችሁ መዳን እንደ ዳይመንድ ነው በውስጡ እርቅ አለው ጽድቅ አለው ቅድስና አለው ክብር አለው አንዱን ቃል ብቻ ከሆነ ያያዛችሁት ጉድ ትሆናላችሁ ከኩነኔ ነፃ ወጥቻለሁ ብቻ አይደለም ማለት ያለብን ለኃጢአት ሞተን ለጽድቅም የምንኖርበትን ኃይል አግኝተናል ማለት አለብን ተግባብተናል ስለዚህ ቅዱስ ጳውሎስ በሮሜ ምዕራፍ 6 ላይ ይሄንን አስመልክቶ እንዲህ ይለናል እንግዲህ ምን እንላለን ጸጋ እንዲበዛ በኃጢአት ጸንተን እንኖርን አይደለም ለኃጢአት የሞትን እኛ ወደፊት እንዴት አድርገን በርሱ እንኖራለን ኃጢአት እንዴት እንኖራለን ወይስ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋር ተቀበርን ሞቱንም በሚመስል ሞት ከርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ጎርጎሪዮስ ዘንዚናዙ ምን አለ ትላንት ከርሱ ጋር ተሰቅያለሁ ዛሬ ከርሱ ጋር እከብራለሁ ትላንት ከርሱ ጋር ሞቻለሁ ዛሬ ከርሱ ጋር ሕያው ሆናለሁ ትላንት ከርሱ ጋር ተቀብሬያለሁ ዛሬ ከርሱ ጋር አለን ከርሱ ጋራ እንከብራለን ከርሱ ጋራ ከተቀበረን ይላል እስቲ ስጦታና ቅርብለት ለዚህ ጌታ አለ ስለኛ እንዲህ ሲል መከራን ለተቀበለው ለተነሳው እስቲ ስጦታንና ቅርብለት ካለ በኋላ ወርቅን ወይንም ብርን ወይንም በከበረን ቁ የተንቆጠቆጠ ሸማን የሚያልፈውን በዚህ ዓለም የሚቀረውን በአብዛኛው መልካም ባይደሉ የዓለምና የዚህ ዓለም ገዢ ባሮች በሆኑ ሰዎች የተያዘውን ምድራዊ ቁሳቁስ አይደለም አቅርቡለት የምላችሁ አለ ማለት እስቲ አቅርቡለት ስጦታ ስላችሁ ወርቁን ብሩን አይደለም ይሄማ የሚያልፍ ነው ይሄማ ምድራዊ ነው ካለ በኋላ ምን ይለናል እስቲ ራሳችንን እናቅርብለት አለ አያችሁ እስቲ ራሳችንን እንስጠው ለእግዚአብሔር የተወደደና የተገባ ስጦታ እርሱ ነውና እስቲ በመልኩ የተሰራውን መልክ እንስጠው አለ እት ያለው አነጋገር ነው በመልኩ የተሰራው በአራያው የተሰራው ማን ነው እንደዚህ የተሰራው እኛ ሰው ይሄንን በመልኩ የተሰራውን ለርሱ ለራሱ እንስጠው እስቲ ባህሪያችንን ምን ያህል ክብር እንዳለው እናስተውል እንወቅ እስቲ ባህሪያችንን ከፍታ እንመልከት ክርስቶስ የሞተለትን የሚስጥሩን ኃይል እንወቅ ክርስቶስ እኛን ከመሰለ እስቲ እኛም ክርስቶስን እንምሰል ስለኛ እርሱ ሰው ሆነ እኛም ለርሱ እርሱን እንምሰል ከመለኮቱ እንካፈል ለኛ የተሻለውን ይሰጠን ዘንድ እርሱ የተዋረደውን ገንዘብ አደረገ በርሱ ድህነት እኛ በሀብታሞች እንሆን ዘንድ እርሱ ድሃ ሆነ እኛ ነፃነታችንን መልሰን እናገኝ ዘንድ እርሱ የባሪያን መልክ ወሰደ እኛ ከፍ እንል ዘንድ እርሱ ወረደ እኛ ድል እናደርግ ዘንድ እርሱ ተፈተነ እኛን ያከብረን ዘንድ እርሱ ተዋረደ እኛን ያድነን ዘንድ እርሱ ሞተ በኃጢአት ውድቀት በሐዘን የነበርነውን እኛን ወደ እርሱ ይስበን ዘንድ እርሱ አረገ እንኪያስ ራሱን ቤዛ እርቅ አድርጎ ስለኛ ለሰጠው ለርሱ ሁሉን እንስጠው ሁሉን እናቅርብለት አለ የዛሬ 1600 ዓመት የተናገረው ዛሬም ሕያው ነው አንዳንድ ጊዜ በሳምንት አንድ ቀንን ነው የምንሰጠው ለዚያውም በብዙ ማጉረምረም አንዳንድ ጊዜ ጥቂቱን ነገር የተረፈንን ነገር ከብዙ ቀጠሮ ከብዙ ሁካታ የተረፈንን ነገር ነው የምንሰጠው እንደው በብዙ ንዝንዝ አንዳንዴ ገንዘባችንን እንሰጣለን ለዚያውም ስንቱን አስቀርተን ያ
ያንን አይደለም እግዚአብሔር የሚለን። ክርስቶስ ይሄንን ያህል ዋጋ ከከፈለልን ራሱን ከሰጠን ለዚያውም ለሞት አሳልፎ በመስጠት መድኃኔዓለም ክርስቶስ ይሄንን ያህል ዋጋ ከከፈለልን እኔና እናንተ አባቶቼና እናቶቼ ወንድሞቼ እህቶቼ ራሳችንን እንድንሰጠው አምላካችን ይፈልጋል። ሰጣችሁታል ለጌታ? ጎርጎሪዮስ እንደተናገረው ትላንት ከርሱ ጋር ተሰቀያለው እንዳለ ከርሱ ጋር ተሰቀለናል። ሚስማር መፈለግ የለብንም። አንዳንድ ሰዎች አይታችኋል ቴሌቪዥን ላይ ሰሞኑን ራሳቸውን በሚስማር ሁሉ የሚቸነክሩ አሉ። እንደዛ እንድንሆን አይደለም። እንደገና መሰቀል የለብንም። የምንሰቀል ዓለም ነው። የምንሰቀለው ለሐሜት ነው። የምንሰቀለው ለክፉ ነገር ዳት እህታችንን ላለመጉዳት ክፉ ነገር ከአንደበታችን እንዳይወጣ ለዚህ የምንሆነው የእግዚአብሔር ልጆች መሆንና እግዚአብሔርን መምሰል ሁለቱ ጆቻቸው የማይሆኑበት ጊዜ አለ። ያለ ስኬት ድረስ አንድ ሳደቁት ምስኪ ብዙ ጊዜ የተመላለስን አለን። ስንት ስብከት ይበቃናል? ስንት መዝሙር ይበቃናል? አይደለም። አንው ሁሉ ጀርጋው ታውቃላችሁ። እግዚአብሔር አሁንም በዚህ ሰዓት እጁን ዘርግቶ እንዳለ በአዲስ ኪዳንም ምን ይላል? እነሆ በደጅ ቆሜ አንኳኳ፣ ማንንም የሚከፍትልኝ ቢኖር እንዴት አድርገን ነው ምን ከፍትለት? አንዳንዶቻችን ምንድን ነው ምንለው? አይ ቤቴ እኮ አልተዘጋጀም በሩን አልከፍትም ምንላል። በዚህ ሰዓት ትልቁ ጉድለት በእውነት ነው የምላችሁ በቤተ ክርስቲያናችን ብዙዎች ያለንሳ ወንጌል በተባለ ጊዜ ታውቃላችሁ ከፍ ብሎ የሚታየው ትልቁ መጽሐፍ ማን ነው? ወንጌል ከፊት ለፊቱ ይዞ የሚቆመው ዲያቆን ድምፁን አሰምቶ ምንድን ነው የሚለው? መንግሥተ ሰማያት ቀርባለችና ንገረኝ እንደገና መንግሥተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ መጠይቃችሁ ይህን ነው፣ ንስሐ ገብታችኋል? ካልገባችሁ መቼ ነው የምትገቡት? መቼ ነው የምንገባው? መቼ ነው የምንገባው?
ንስሐን እንድንገባ ይጠራል። የመድኃኔዓለም ክርስቶስ የሕማሙን የሞቱን ነገር ስናስብ አባቶቼ እናቶቼ እንዴት ሞትክ እንዴት ተሰቀልክ አይደለም። ያን ብለን ከንፈር መጠን እንዴት ሆነ ታሪክ አውርተን ነው የምንሄደው። እውን የሚሆንልን የንስሐን ሕይወት ስንለማመድ ነው። እንግዲህ በክርስቶስ ኢየሱስ ያሉት ኩነኔ የለባቸው። ምን ማለት ነው ኩነኔ የለባቸው ስንል? ባለሀገሮች ሆነዋል። ሁለተኛ ይህ በክርስቶስ ኢየሱስ ያለው የተሰጠን የእግዚአብሔር መንፈስ አለ። ልጅነት መንፈስ፣ አባ አባት ብለን እንድንጮህበት የተሰጠን መንፈስ። ይሄ መንፈስ ትልቁ ስራው ህይወታችንን መለወጥ ነው። ከፈቀድንለት እርሱን ወደ መምሰል እንድንመጣ የሚያደርገን ነው። እዚህ ምዕራፍ 8 ላይ ምን ይላል መሰላችሁ? እግዚአብሔር የሚወዱትን ሲናገር እንዲህ ይላል፣ እግዚአብሔር ልጁን አስቀድሞ ያወቃቸውን የልጁን መልክ ይመስሉ ዘንድ እንዲመስሉ አስቀድሞ ደግሞ ወስኗልና። የጠራን ምን እንድንመስል ነው? የልጁን መልክ እንድንመስል፣ ክርስቶስን እንድንመስል። ቴዎሲስ ይሉታል አባቶች፣ ምስራቃውያን አባቶች። ሱታፌ መለኮት ማለት ነው። በመለኮቱ ክብር ተካፋዮች እንሆን ዘንድ የልጁን መልክ እንመስል ዘንድ አስቀድሞ ወስኗልና። አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። ይህ ወንጌል በእነዚህ ሁለት ቀናት የተነገረን ትምህርት ለኔ ነው ብላችሁ የምታስቡ ካላችሁ፣ ጌታ ሆይ ከመርገም አውጥተኸኛል፣ ከፍርድ ነፃ አውጥተኸኛል፣ አንተን እንድመስል ዋጋ ከፍለህልኛል፣ በቅድስና እንድጓዝ ደምህን አፍስሰህልኛል፣ እርቃንህን ሆነህልኛል የምትሉ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ምናልባት በንስሐ ሕይወት የማትመላለሱ ካላችሁ፣ ራሳችሁን የማትመረምሩ ካላችሁ፣ ከቅዱስ ሥጋው ከክቡር ደሙ የራቃችሁ ካላችሁ፣ ምክንያቱም የእግዚአብሔር ልጆች ሆነን የልጁን ሥጋ ሥጋውን ቆርሶ ደሙን አፍስሶ የሰጠንን ከእርሱ ማዕድ ለመራቅ ምንም ምክንያት የለንም። እየሰማችሁኝ ነው? አንድም ምክንያት የለኝም። ወደ ክርስቶስ ሥጋና ደም ለመቅረብ ብቸኛው ኳሊፊኬሽን ምን እንደሆነ ታውቃላችሁ? ኃጢአተኛ መሆን ነው። ኃጢአተኛ መሆን ነው። ወደ ሥጋው ደግሞ መቅረብ የማይችለው አይደላችሁ? እየሰማችሁኝ ነው? እየሰማችሁኝ ነው ወይ? ብቁ ነኝ እኔ ሥጋው ደግሞ ለመቀበል አሁን ብቁ ነኝ ካላችሁ ለሥጋው ደግሞ ብቁ አላችሁ። ሥራም ምንምን የለኝምና ወይም ደግሞ በከመ ምሕረትከ ዋኮ በከመ አበሳነ እያልን ነው። የጌታን ምሕረት ተስፋ አድርገን ነው ምን ቀርበው። ብቁ ሆነን አይደለም ምን ቀርበው። አንድም ሰው ብቁ አይደለም። ራሱ ካህኑ የሚያቀብለው ፓትርያርክ ቢሆን ጳጳስ ቢሆን ካህን ቢሆን ሊቅ ቢሆን ምሁር ቢሆን የሚለው ምንድን ነው? ኃጥ በደለኛ የምሆን ብሎ ነው የሚናገረው። በደለኞች ነን። ለበደለኞች የሞተልን መድኃኔዓለም ክርስቶስ ስላለን ነው ደፍረን የምንቀርበው። ስለዚህ ከዚህ ማዕድ የተለያችሁ የምጠይቃችሁ ጥያቄ ይሄ ነው። መቼ ነው የምትደርሱት? መቼ ነው የምትቀርቡት? አንዳንድ ሰዎች ለሥጋው ደግሞ ያደርጋቸው እድሜያቸው የሚመስላቸው ሰዎች አሉ። እንዲሁም ኃጢአት ከረር የሚለው ያኔ ነው። ንስሐ ያልተገባ ልብ እንዲሁም እየቆየ በሄደ ቁጥር ንስሐ ለመግባት ለመቀየር በጣም ከባድ ነው የሚሆነው።
ይሄ አይደለም ኳሊፋይድ የሚያደርገን፣ ንስሐ ነው ኳሊፋይ የሚያደርገን። የክርስቶስ መስቀል ነው ኳሊፋይ የሚያደርገን። የክርስቶስ ምሕረት ነው የሚያደርገን። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ጊዜ ውሰዱ፣ ጊዜ ውሰዱ። አንዳንዶቻችሁን ደግሞ ተሸክማችሁታል ያንን ህይወት፣ ያንን የኃጢአት ህይወት ወይንም ያንን የድካም ህይወት፣ የብስጭት ህይወት፣ የጭንቀት ህይወት። ስንቶቻችሁ ናችሁ ንስሐ አባት ያላችሁ፣ መንፈሳዊ አባት ያላችሁ? ትልቅ ኢንስቲቱሽን ነው ይሄ ኢንስቲቱሽን። ባለፉት 3 ወራት 6 ወራት 1 ዓመት ከአበው ካህናት ጋር ከመንፈሳዊ አባታችሁ ጋር ስንቶቻችሁ ቁጭ ብላችኋል? ትልቅ ክራይሲስ በቤታችን ካልመጣ በስተቀር ካህን አንፈልግም፣ ወይም ድግስ ካልኖረ በስተቀር። እስቲ ህይወቴን ከካህኑ ጋር ተቀምጬ በፈቃደ ካህን በምክረ ካህን ራሴን ልመርምር የምንል ስንቶች ቶቻችንን ታውቃላችሁ? ይሄ ትውፊት፣ ይሄ ስርዓት በቤተ ክርስቲያናችን በኢትዮጵያ በሀገራችን ለብዙ ዘመን ያለ ነው። እኛ እየጣል ነው፣ ዛሬ ምዕራባውያን እንደ አዲስ እያነሱት ነው። ቴራፒ አስጠልቷቸው ሳይኮሎጂስቱ የሚነግራቸው አልጥም ብሏቸው መንፈሳዊ ቫልዩ የሌለው መሆኑን ስለገባቸው ዛሬ ወደ ስፒሪቹዋል ዳይሬክሽን ነው እያመሩ ያሉት። ጉግል አድርጉት ስፒሪቹዋል ዳይሬክሽን ምን ያህል ፖፑላር እንደሆነ አሜሪካ ውስጥ። ያንን ተጠቅማችሁበታል? መንፈሳዊ አባት አላችሁ? እኔ ካህኑ መንፈሳዊ አባት ያስፈልገኛል አለኝ። አላችሁ? እናንተ ቁጭ ብላችሁ በወር ይሁን በሁለት ወር ይሁን በሶስት ወር ቁጭ ብላችሁ በህይወታችሁ ላይ ሪፍሌክት የምታደርጉበት ጊዜ አላችሁ? አንዳንዶቻችሁ እግዚአብሔር ይህን ቢያደርግልኝ ያንን ቢያደርግልኝ ብላችሁ የመጣችሁ ትኖሩ ይሆናል። እግዚአብሔር ሌላ ምንም ነገር አይደለም። ህይወታችሁን የሚቀይርበትን ቀን ልንገራችሁ። የአንዲት ቀን ረፍት ብቻ በቂ የሚሆንበት ጊዜ አለ፣ ርፍ ማለትን። ስለዚህ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸው ኩነኔ እንደሌለው ሰው በመንፈስ ቅዱስ እንደሚመራ ሰው እንድንመላለስ ከሐኬት ከአመጽ ከተንኮል ነፃ ሆነን ክርስቶስ ኢየሱስ የሞተለት ሰው እንድንሆን እግዚአብሔር ያዘጋጀልንን ጸጋ እንጠቀም። ያስተማረን የመከረን በደሙ ኃጢአታችንን ያጠበልን የወደደን ያፈቀረን መድኃኔዓለም ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ይሄንን በመስቀሉ የሰጠንን ቤዛነት፣ ጽድቅ፣ ቅድስና፣ እርቅ፣ ክብር እንድንጠቀምበት አምላካችን ይርዳን። ሕይወታችንን በርሱ እንድንመረምር፣ ሕይወታችንን ለርሱ እንድናቀርብ፣ የተሰበረውን ልባችንን፣ ያዘነውን ሕይወታችንን፣ ኑሯችንን ለርሱ ለአምላካችን እንድናቀርብ ዕለት ዕለትም ደግሞ አሮጌውን ሰው በመስቀል ላይ እየጠረቅን አዲሱን ሰው እንድንለብስ እግዚአብሔር ይርዳን። ቅዱስ መቃርዮስ የተባለ የገዳማዊ አባት ሲናገር ምን አለ? በጣም የሚገርም ነገር ተናገረ። እንዲህ አለ ቅዱስ መቃርዮስ። አያችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ምን አለ? በራሳችን አለ ሕይወታችንን መለወጥ አንችልም አለ። ይህን እወቁ። በራሳችን ሕይወታችንን መለወጥ አንችልም። ያ ቢሆን ኖሮ ክርስቶስ ባልተሰቀለ ነበር አለ። ሕይወታችንን መለወጥ የሚችለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱን ልበሱት አለን ይሄ ገዳማዊ አባት። ከዛ ምን አለን? ግን አለ ይህንን ለመልበስ ግን የኛ የእምነት እርምጃ ያስፈልጋል። እና ለዚህ 2 ሰዎችን ጠቀሰልን። ዛሬ የምነግራችሁ እሱን ነው። አንደኛው የጠቀሰልን ያችን 12 ዓመት ደም ይፈሳት የነበረችውን እንተ ደም ይሁዛን ነው። ምን አለ? እሄዳለሁ፣ የልብሱን ዘርፍ ነካለሁ፣ እድናለሁ አለች። እየተጋፋች ሰዎች እየተጠቋቆሙባት ሄዳ የወልደ እግዚአብሔር ኢየሱስ ክርስቶስን የልብሱን ዘርፍ ምን አደረገች? ነካች። እናም ዳነች። ደሙ ምን አለላት? ቀጥ አለላት።
ስለዚህ አንዳንዶቻችን መራመድ አለብን። መቁረጥ አለብን። አላማ የለሽ የሆነ ኮሚትመንት የሌለበት ህይወት መኖር የለብንም። ግን ቅዱስ መቃርዮስ እንደገና ምን አለ? ይህ ገዳማዊው ግብፃዊው አባት ምን አለ? አንዳንዶቻችን ደግሞ መራመድማ እንችላለን አለ። አንዳንዶቻችን ጉልበት የሌለን አለን፣ መራመድማ እንችላለን። እኛም ደግሞ አለ እንደዚህ እንደ በርጤሜዎስ የዳዊት ልጅ ሆይ ማረኝ እያልን አሰምተን መናገር አለብን። ያኔ ይመጣል፣ አይናችንን ይዳብሳል፣ ይፈውሰናል፣ ያበራልናል አለ። እስቲ ለዚህ አምላክ ክብርና ምስጋናን እንስጠው። ስሙ ይክበር ይመስገን። በእምነት ተራምደው መጥተው የሚነኩትንም የሚፈውስ ደግሞም በእምነት የሚጮሁትንም ጩኸታቸውንም የሚሰማ ነው። ስለዚህ እንጩህ፣ እንራመድ፣ እንንካው፣ እንጥራው። ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አሜን። እግዚአብሔር ይባርካቸው። አሜን አሜን አሜን።